DW ዜና በመጀመሪያም ዋና ዋና ዜና የትግራይ ክልላዊ መንግስት በአፍሪካ ህብረት መሪነት ከኢትዮጵያ ፌደራል መንግስት ጋር ለመደራደር ዝግጁ መሆኑን አስታወቀ። ከህወሓት ከፍተኛ ባለስልጣናት አንዱ የሆኑት አቶ ጌታቸው ረዳና የቀድሞው የኢትዮጵያ ጦር ጠቅላይ ኤታማዦር ሹም ጀነራል ጻድቃን ገብረተንሳይ የትግራይ ክልልን ወክለው እንዲደራደሩ መሾማቸውን ገልጿል። የአፍሪካ ህብረት የምስራቅ አፍሪካ ልዩ ልዑኩ ኦሊሴ ጉኖባሳንጆን የሥራ ጊዜ ማራዘሙን አስታወቀ። በብሪታንያ ኒውካስል ዛሬ እሁድ በተካሄደ ታላቁ የሰሜን ሩጫ የግማሽ ማራቶን ውድድር ሰለሞን ባረጋና ቀነኒሳ በቀለ ሁለተኛና ሶስተኛውን አጠናቀቁ። ዜናው በዝርዝር የትግራይ ክልላዊ መንግስት በአፍሪካ ህብረት መሪነት ከኢትዮጵያ ፌደራል መንግስት ጋር ለመደራደር ዝግጁ መሆኑን አስታወቀ። ከህወሓት ከፍተኛ ባለስልጣናት አንዱ የሆኑት አቶ ጌታቸው ረዳና የቀድሞው የኢትዮጵያ ጦር ጠቅላይ ኤታማዦር ሹም ጀነራል ጻድቃን ገብረተንሳይ የትግራይ ክልልን ወክለው እንዲደራደሩ መሾማቸውን ገልጿል። የክልሉ መንግስት ይህን ያለው ዛሬ መስከረም 1 ቀን 2015 ባወጣው መግለጫ ነው። የትግራይ ክልላዊ መንግስት በዛሬው ዕለት ባወጣው መግለጫ በአፍሪካ ህብረት ጥላ ስር ለሚደረግ ድርድር ዝግጁ መሆኑን ገልጿል። ለድርድሩ ምቹ ሁኔታ ለመፍጠር ለአፋጣኝና በሁለቱ ወገኖች ስምምነት ተግባራዊ ለሚሆን የተኩስ አቁም ዝግጁ መሆኑንም አስታውቋል። በሁለቱ ወገኖች ተቀባይነት የሚኖራቸው አደራዳሪዎች፣ ዓለም አቀፍ ታዛቢዎችና ዓለም አቀፍ ባለሙያዎች በሰላም ሂደቱ ሊሳተፉ እንደሚገባ የትግራይ ክልላዊ መንግስት ገልጿል። የትግራይ ክልላዊ መንግስት በአፋጣኝ ተደራዳሪዎቹን ለመላክ ዝግጁ መሆኑንም ገልጿል። የአፍሪካ ህብረት የምስራቅ አፍሪካ ልዩ ልዑኩ ኦሊሴ ጉኖባሳንጆን የሥራ ጊዜ ማራዘሙን አስታወቀ። በኢትዮጵያ ድርድር እንዲደረግ ግፊት በማድረግ ላይ የሚገኙት የቀድሞው የናይጄሪያ ፕሬዝዳንት የሥራ ጊዜ መራዘሙን ትላንት ቅዳሜ ይፋ ያደረጉት የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ናቸው። መሐማት በትዊተር በጻፉት አጭር መልእክት በኦባሳንጆ ሙሉ እምነት እንዳለኝ በድጋሚ አረጋግጣለሁ ብለዋል። ከኦባሳንጆ የተገናኙት መሐማት በኢትዮጵያና በቀጠናው ሰላምና እርቅ እንዲወርድ ከሁለቱም ወገኖችና ከዓለም አቀፍ ተዋናዮች ጋር የሚያደርጉትን ግንኙነት እንዲቀጥሉበት አበረታተዋል። ከኢትዮጵያ ፌደራል መንግስት 22 ወራት የዘለቀ ደም አፋሳሽ ውጊያ የገጠመው የትግራይ ክልል ባለስልጣናት ግን በኦባሳንጆ እምነት እንደሌላቸው ገልጸዋል። ባለፈው ነሐሴ 18 በድጋሚ የተቀሰቀሰውን ውጊያ ለማቆም አሁንም ዲፕሎማሲያዊ ጥረት እየተደረገ ነው። የአፍሪካ ህብረት የምስራቅ አፍሪካ ልዩ ልዑክ ኦሊሴ ጉኖባሳንጆ ነሐሴ 29 ቀን ወደ አዲስ አበባ ካቀኑት የአሜሪካ ልዩ መልእክተኛ ማይክ ሃመር ጋር ተገናኝተዋል። የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴፕ ቦሬል በበኩላቸው ወደ ናይሮቢ አቀንተው በመጪው ማክሰኞ በዓለ ሲመታቸው ከሚፈጸመው የኬንያው ተመራጭ ፕሬዚዳንት ዊሊያም ሩቶ ሲገናኙ በኢትዮጵያ ወቅታዊ ሁኔታ ላይ በጥልቀት መወያየታቸውን ገልጸዋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሃመር ጋር መገናኘታቸውን የገለጹት መሐማት የኢትዮጵያን ግጭት ለማብቃት በአፍሪካ ህብረት መሪነት በተዋጊዎቹ መካከል ለሚደረግ ድርድር የዓለም አቀፍ አጋሮች ድጋፍ አስፈላጊነት ላይ ተስማምተናል ብለዋል። የሰሜን ኢትዮጵያ ጦርነት እንደገና ከተቀሰቀሰ በኋላ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በሳምንቱ መጀመሪያ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በጻፉት ደብዳቤ በቅድመ ሁኔታዎች ላይ የተመሰረተ የተኩስ አቁም እንዲደረስ ጥሪ አቅርበው ነበር። ባለፈው ሳምንት ስደተኞች ጭኖ ከቱኒዚያ ወደ ጣሊያን በማምራት ላይ ሳለ በሰጠመው ጀልባ የሞቱ ሰዎች ቁጥር 11 ደረሰ። ጀልባው በስፋክስ ግዛት ከምትገኘው ኤል አዋቤድ የተባለች ከተማ ተነስቶ በማህዲያ ግዛት ቼባ ከተማ አቅራቢያ የሰጠመው ባለፈው ማክሰኞ ጳጉሜ 1 ነበር። የቱኒዚያ የባህር በር ጠባቂዎችና የባህር ኃይል አባላት ባደረጉት ፍለጋ ተጨማሪ 5 አስክሬኖች መገኘታቸውን የቱኒዚያ መንግስት የሚቆጣጠረው ታፕ የዜና ወኪል ዘግቧል። አደጋው በደረሰበት ቅጽበት የባህር ጠባቂዎች ከተጨናነቀው ጀልባ 14 ስደተኞችን ከሞት መታደግ ችለው ነበር። ጀልባው 37 ሰዎች ጭኖ የነበረ ሲሆን አሁንም 12 ስደተኞች የገቡበት አልታወቀም። ከሞቱት መካከል አብዛኞቹ የቱኒዚያ ዜጎች ናቸው። የዩክሬን ጦር በአገሪቱ ካርካይቭ ግዛት በሩሲያ ወታደሮች ተይዘው የነበሩ ቦታዎችን ማስለቀቁን አስታወቀ። የዩክሬን ጦር ጠቅላይ አዛዥ ጀነራል ቫለሪ ዛህሉዝኒ ወታደሮቻቸው በግዛቲቱ ደቡባዊ፣ ምስራቃዊና ሰሜናዊ አቅጣጫዎች እየገሰገሱ እንደሚገኙ ገልጸዋል። ዩክሬን ከሩሲያ ከምትዋሰንበት ድንበር 50 ኪሎ ሜትር እንደሚቀር የገለጹት የጦር አዛዡ በዚህ ወር ብቻ የአገሪቱ ወታደሮች 3000 ስኩዌር ኪሎ ሜትር ስፋት ያለው አካባቢ እንዳስለቀቁ በቴሌግራም ጽፈዋል።
የዩክሬን ወታደሮች ትላንት ቅዳሜ ኢዚዩም የተባለች ከተማ መልሰው ተቆጣጥረዋል። ሬውተርስ እንደዘገበው የሩሲያ ወታደሮች የጥይትና የተለያዩ ቁሳቁሶች ክምችታቸውን ጥለው ከከተማው አሸሽተዋል። የሩሲያ መንግስት የሚቆጣጠረው የዜና ወኪል የሩሲያ ወታደሮች አካባቢውን ለቀው እንዲወጡ በሩሲያ መከላከያ ሚኒስቴር መታዘዛቸውን ዘግቧል። በብሪታንያ ኒውካስትል ከተማ ዛሬ እሁድ በተካሄደ ታላቁ የሰሜን ሩጫ የግማሽ ማራቶን ውድድር ሰለሞን ባረጋና ቀነኒሳ በቀለ ሁለተኛና ሶስተኛ ሆነው አጠናቀቁ። በሴቶች አልማዝ አያና ሶስተኛ ሆና ጨርሳለች። በሴቶች ኬንያዊቷ ሄለን ኦቢሪ ውድድሩን በአንድ ሰዓት ከ7 ደቂቃ ከ05 ማይክሮ ሰከንድ በመጨረስ አሸንፋለች። ኬንያዊቷ ፔሪስ ጄፕቺርቺር በ አንድ ሰዓት ከ7 ደቂቃ ከ07 ሰከንድ ሁለተኛ፣ ኢትዮጵያዊቷ አልማዝ አያና በአንድ ሰዓት 7 ደቂቃ 10 ሰከንድ ሶስተኛ ወጥተዋል። በኒውካስል ከተማ የተካሄደው ውድድር ኢትዮጵያዊው ቀነኒሳ በቀለ በወንዶች አሸንፋል ተብሎ ቢጠበቅም ሳይሳካለት ቀርቷል። በወንዶች የተካሄደውን የግማሽ ማራቶን ውድድር የዩጋንዳው ጃኮብ ኪፕሌሞስ 59 ደቂቃ ከ33 ሰከንድ በማጠናቀቅ አሸናፊ ሆኗል። ሰለሞን ባረጋ ውድድሩን በአንድ ሰዓት ከ39 ማይክሮ ሰከንድ ሁለተኛ ሆኖ ሲያጠናቅቅ ቀነኒሳ በቀለ አንድ ሰዓት ከአንድ ደቂቃ ከአንድ ሰከንድ ሶስተኛ ሆኖ ጨርሷል። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የትግራይ ክልላዊ መንግስት በአፍሪካ ህብረት መሪነት ከኢትዮጵያ ፌዴራል መንግስት ጋር ለመደራደር ዝግጁ መሆኑን አስታወቀ። ከህወሓት ከፍተኛ ባለስልጣናት አንዱ የሆኑት አቶ ጌታቸው ረዳና የቀድሞው የኢትዮጵያ ጦር ጠቅላይ ኤታማዦር ሹም ጀነራል ጻድቃን ገብረተንሳይ የትግራይ ክልልን ወክለው እንዲደራደሩ መሾማቸውን ገልጿል። የአፍሪካ ህብረት የምስራቅ አፍሪካ ልዩ ልዑኩ ኦሊሴጉን ኦባሳንጆን የስራ ጊዜ ማራዘሙን አስታወቀ። በብሪታንያ ኒውካስል ዛሬ እሁድ በተካሄደው ታላቁ የሰሜን ሩጫ ግማሽ ማራቶን ውድድር ሰለሞን ባረጋና ቀነኒሳ በቀለ ሁለተኛና ሶስተኛ ሆነው አጠናቀቁ። ዜናው በዚያው አበቃ። ጤና ይስጥልኝ።